እጅግ የተወደዱ እና የተከበሩ አባታችን ክቡር መልአከ ገነት ምድላውን የዚህ ታላቅ ቤተ መቅደስ አስተዳዳሪ እጅግ የምናከብሮት የምንወዶት ክብራችን ክቡር መጋቤ ከዋክብት ቆሞስ አባ ገብረ ክርስቶስ ሁላችን አባት ተወዳጁ መምህራችን ዛሬ ነው ያየኋቸው። እግዚአብሔርን የምትወዱ እሱም አብዝቶ የሚወዳቸው የእግዚአብሔር ቤተሰቦች የእመቤታችን የንጽሕት ድንግል ማርያም ወዳጆች ወገኖቼ እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ? አምላካችን ቅዱስ እግዚአብሔር በምሕረትና በይቅርታው ብዛት ያለፈውን ሰዓት ባርኮ በሕይወት በጤና አሳድሮ ለዚህ ዕለት ለዚህ ሰዓት ስላደረሰን ይልቁንም ደግሞ ቅዱስ ቃሉን ሰምተን በቅድስና እንድንኖር ወዶ ሁላችንንም በቤቱ ስለሰበሰበን ስላገናኘን ስሙ ለዘላለም እየተመሰገነ ይሆን። በመካከላችን ሆኖ የምናርፍበትን በጎ የሆነውን ቃሉን እንደ ፈቃዱ ያስተምረን ዘንድ የተቀደሰ ፈቃዱ ይሆንልን። እግዚአብሔር አምላክ በረድኤቱ አይለየን። መቼስ ቤተክርስቲያን ሁሉ ነው የምትሰበስበው፣ ሁሉ ነው የምታገናኘው። እንዳልኳችሁ መምህር ተበዛ የተሰማኝ ትልቅ ነው። እኛ ሮል ሞዴላችን ናቸው በብዙ መልክ ማለት ነው። እነሱ እያየን ያደግ ነው በብዙ መልክ ማለት ነው። ደግሞ በዚህ መልክ በስራ ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። እንደው ያው ጊዜያችን አጭር ስለሆነ ተጠሪ ያለን መልእክት ለማስተላለፍ ነው በፊታችሁ ያለሁት። አምላካችን እግዚአብሔር ለሁላችንም እንደሚገባ መጠን ያስተምረን ዘንድ የተቀደሰ ፈቃዱ ይሆንልን። ወደ ጸጋው ዙፋን በእምነት እንቅረብ። በዚህ በዕብራውያን ምዕራፍ 4 ቁጥር 16 ላይ የተጻፈውን ቃል አንስተን ከልጥዋል ጋር አስማምተን እንማማራለን። ወደ ጸጋው ዙፋን በእምነት እንቅረብ። እስቲ ወደ ጸጋው ዙፋን በሉ። ድምፃችሁ ይሰማል። በእምነት እንቅረብ። በዚህ ግሩም ኃይለ ቃል መነሻነት በቤቱ የሰበሰበን የአባቶቻችን አምላክ እግዚአብሔር ለሁላችን እንደሚገባን መጠን ያስተምረናልና ሰምተን እንደ ቃሉ እንድንኖር አምላካችን እግዚአብሔር ይርዳል። መጽሐፍ እንደሚለው የአምላክን የእግዚአብሔርን ቃል ብትሰማ ዛሬም ደግሞ ያዘዝኩህን ትእዛዝ ሁሉ ብትጠብቅ ከምድር አዛፍ መካከል ሁሉ ከፍ ከፍ አድርግሃለሁ ይለናል። በዚህ በዘዳግም መጽሐፍ የተጻፈ እውነት ነው። ስለዚህ እግዚአብሔርን ቃል ሰምተን እንደ ቃሉ ስንኖር የምናገኘው በኑሯችን በሕይወታችን ምንድን ነው? ከፍታ ነው ማለት ነው። መቼሳችን የሚጠላ የለም ከፍታ። ስለዚህ በሕይወታችን ሁሉ ሊከናወንልን ቁልፉ ከባድ አይደለም፣ እንደ ቃሉ መኖር ነው፣ ቃሉን መስማት ነው። የምንማረው እንድናውቅ ብቻ ስላልሆነ የምንማረው የሕይወት ቃል ስለሆነ የሕይወት ትምህርት መሆኑ ተገንዝበን እንደ ቃሉ ስንኖር ነው። ጌታችንም ለዚህ ነው ብፁዓንስ የእግዚአብሔርን ቃል ሰምተው የሚያደርጉት ናቸው ያለው። ስለዚህ ንዑዳን ክቡራን ብፁዓን ተብለን ሕይወታችን ያለው ትልቁን የከፍታ ክብር ማግኘት የምንችለው የእግዚአብሔርን ቃል ሰምተን ስናደርግ ነው ወገኖች፣ ስንፈጽም ነው። ስለዚህ በሌላም በኩል ጌታ በምሳሌም ሲነግረን የእግዚአብሔርን ቃል ሰምቶ የሚያደርጉትን ልባሞች እንዲህ ይላቸዋል። በምሳሌ ቃልን ሰምቶ የሚያደርገው እርሱ ቤቱን በአለት ላይ እንደሰራ ልባምን ሰው ይመስላል። ሰምቶ የሚያደርግ እንዲህ ነው፣ ልባም ነው ማለት ነው። ሰምቶ የማያደርግ ግን ቤቱን በአሸዋ ላይ እንደሰራ ምንን ይመስላል? ይመስላል ማለት ነው።
ስንፍናን አረቀ እግዚአብሔር ልጅ ስንፍናን ያረቀልን። ስለዚህ በእውነት ፈውዞቻችን ይወት አቤቱን የሰራብን የጎዳን ይሄ ነውና፣ ስለዚህ ይሄ ስማችን ይቀየር ሰነፍና ፈሪ መቼስ ለእግዚአብሔር መንግስት ስፍራ ስለሌለው፣ ስለዚህ ሰምተን እንድናደርግ ሰምተን እንደ ቃሉ እንድንኖር ሁሉ ጊዜ የተዘጋጀን መሆን አለብን። የእግዚአብሔርን ቃል በዚህ መልክ በዚህ መንገድ ነው የምንማረው። መስማትም ያለብን በዚህ ሁኔታዎች ሆነን ነው። የእግዚአብሔር ልጆች ለምን የእግዚአብሔር ቃል ሕያው ነው። መጽሐፍ እንደሚለው የእግዚአብሔር ቃል ሕያው ነውና የሚሰራ በሁለት አፍ ከተሳለው ሰይፍ ይልቅ የተሳለ ነው። ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል። የልብን ስሜትና ሀሳብ ምን ይላል ይመረምራል። የእግዚአብሔር ቃል እንዲህ ነው። ስለዚህ በዚህ እውነት በዚህ ሁኔታ ሁል ጊዜ የእግዚአብሔርን ቃል ልንሰማው የሚገባን በዚህ መልክ ነው። በዚህ ባለ ሁኔታ ተዘጋጅተን ስንሰማ እግዚአብሔር ጸጋ፣ የእግዚአብሔር በረከት ይበዛልናል፣ ጸጋውን ያብዛልን። ወደ ጸጋው ዙፋን በእምነት እንቅረብ። ይህንን ቃል ቅዱስ ጳውሎስ ነው የተናገረው። ወደ ጸጋው ዙፋን በእምነት የሚቀርብ ማንኛውም ሰው ያው ከጸጋው ዙፋን ከቤተ ክርስቲያን በሕይወቱ የሚረዳውን ለአገልግሎቱ የሚያግዘውን በመልካም ነገር እንዲያጌጥ የሚያደርገውን ማንኛውንም የመንፈስ ቅዱስ ሀብትና ስጦታ ስለሚቀበል ነው ወደ ጸጋው ዙፋን ወደ ቅድስት ቤተ ክርስቲያን በምን ቅረቢያ ነው? በእምነት እንቅረብ ብሎ ቅዱስ ጳውሎስ ይህን መልእክት የሚያስተላልፍልን። ስለዚህ እኔና እናንተ ይሄ ሁሉ አሁን ከላይ ያየናቸው የጠቀስናቸው ለሕይወታችን የሚያስፈልጉ ፍጹም ጸጋና በረከት እንዲበዛልን ከንጉሱ ፍጹም በረከትን እንታደር ዘንድ፣ ስለዚህ ሁል ጊዜ ወደ ጸጋው ዙፋን ወደ ተባለች ወደ ቤተክርስቲያን በእምነት መቅረብ በእምነት መገስገስ ያስፈልገናል ማለት ነው። እናውቃለን ጸጋ ማለት ምን ማለት እንደሆነ። እንደው ጥቂት ነገር እናስታውሳችሁ እና ወደዚሁ ነጥብ ደግሞ በጥቀት እናየዋለን ማለት ነው። ጸጋ የሚለው ቃል ስጦታ ሀብት ቢሆንም ነገር ግን ከእግዚአብሔር የሚገኝ ነው። የራሳችን በራሳችን ፍላጎት በራሳችን ጥረት የምናገኘው አይደለም። ይሄ ከእግዚአብሔር የሚሰጠን የሰማይ ስጦታ ሆኖ ዘላለማዊ ክብር እንድናገኝ የሚያስችል በዚህ ምድራዊ ሆነው የመግዛት አቅም ያለው ነገር ሊገዛው የማይችል ከእግዚአብሔር የሚሰጠን ፍጹም ስጦታ ፍጹም ሀብት ምንድን ነው የሚባለው? ጸጋ ነው የሚባለው። ይሄንን አምላካችን እግዚአብሔር ለልጆቹ ሁሉ ነፃ የሰጠበት ነው። ያለ ዋጋ የታደለው ብዙ ሀብት ነውና፣ ስለዚህ አምላካችን እግዚአብሔር ለሁላችን እንኳን የሰጠውን ብናነሳው ብዙ ነው ማለት ነው። ተናግረን አንጨርስም። ቅዱስ ወንጌል እንዲህ ነው የሚነግረን። እስመ ኦሪት በሙሴ ተውበት ለነ ወጸጋሰ ወጽድቅ በኢየሱስ ክርስቶስ ከሆነ ብሎ በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ የተጻፈውን ቃል ማስታወስ ያስፈልገናል። ሕግ በሙሴ ተሰጥቶን ነበረና ጸጋና እውነት ግን በማን ሆነልን? በኢየሱስ ክርስቶስ ሆነ ብሎ የጸጋን ነገር ቅዱስ ዮሐንስ በዚህ መልክ ነው የነገረን። ይህ ቃል የሚያስረዳ ሕገ ኦሪት የተሰጠችው ሕገ ኦሪትም የተጻፈችው በእግዚአብሔር ቸርነት በሊቀ ነቢያት በሙሴ አማካኝነት ሲሆን፣ ጸጋ የተባለችው ወንጌል ግን በክርስቶስ መስዋዕትነት በክርስቶስ ደም መፍሰስ የተመሰረተችው ይህ ለአዲስ ኪዳን ምዕመናን በነፃ የተሰጠንን ስጦታ ለማመልከት ይህንን ቃል ተናግሯል። ጸጋ በማን ሆነልን? ጸጋና ጽድቅ በማን ሆነልን? በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሆነ ብሎ ነው የነገረን ማለት ነው። ይህ ጸጋና እውነት በኢየሱስ ክርስቶስ ሆነ ማለትን ማለት ነው። ይህ ጸጋ እግዚአብሔር በሚስጥረ ስጋዌ ክርስቶስ የእኛን ስጋ በመልበስ ወደዚህ ዓለም በመምጣቱ ምክንያት ለሰው ልጆች የተሰጠውን
ትልቁን ስጦታ ነው የሚያመላክተን ማለት ነውና በዚህ በስጋዌው ያገኘነው ስጦታ የእግዚአብሔር ልጆች እጅግ በጣም ብዙ ነው። ለዚህ ነው ከሙላቱ ተቀብላችኋል ነው የሚለን። ቃል ስጋ ሆነ፣ ጸጋና እውነትን ተሞልቶ በማን አደረ? በእኛ አደረ። እኛ ደግሞ ከሙላቱ ምን ተብላችኋል አለ? ተቀበልን ነው ያለው። ተቀበልን ከዚህ ሁሉ ከሞላለት ሁሉ በእጁ ካለው ከንጉሥ ክርስቶስ ይሄንን ተቀብለናል ማለት ነው። ክርስቶስ አምላካችን ንጉሳችን ፈጣሪያችን እርሱ ነውና ክርስቶስ ንጉስ ነው። ክርስቶስ መሐሪ ነው ለዘላለም እርሱን በማመን ለሚኖሩ። ስለዚህ በእርሱ እምነት ጸንተው ለኖሩ ከዚህ ከሙላቱ ሁሉ የሚቀበሉ ናቸውና ስለዚህ እኛ የተቀበልነው ነገር ብዙ ነው። የእግዚአብሔር ልጆች በዚህ በተቀበልነው ልክና መጠን እንድናመልከው እንድናከብረው ይልቁንም ደግሞ የሚበልጠውን ከዚህ የሚበልጠውን የሚልቀውን የሚሻለውን ነገር ሁሉ በመፈለግ ደግሞ መትጋትም እንደሚገባ ይሄንን ልናስተውል ነው የሚገባው። እንዳለው በሚስጥር ስጋዊ በክርስቶስ ሰው መሆን የተሰጠን ስጦታ እጅግ በጣም ብዙ ነው። ይህ ሁሉ ግን የፍቅሩና የምሕረቱ የሥራ ውጤት ነው። ከቅድስ ሰው ከቅድስናው ብዛት ከበጎነቱ የተነሳ ከመልካምነቱ የተነሳ አይደለም። ይሄ በጎነት ይሄ ቸርነት ይሄ መልካምነት ለሰው ልጆች ሁሉ ከእግዚአብሔር የተሰጠው ከምኑ የተነሳ ነው? ከፍቅሩና ከበጎነቱ የተነሳ። ይሄ የፍቅሩና የምሕረቱ የሥራ ውጤት መሆኑን ግን ልንዘነጋው አይገባንም ማለት ነው። እና እንዳለው የተሰጠን ስጦታ ብዙ ነው። በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ምንን ተሰጣቸው? ስልጣን። ይሄ ትልቅ ስልጣን ነው። የልጅነት ስልጣን ተሰጥቶናል። ለተቀበል ነው በስሙ ላመንን ሁሉ የተሰጠን ድንቅ ስጦታ ነው። እና ስለዚህ ይሄንን የተሰጠንን የልጅነት ስጦታ መጠበቅ ነው ያለብን። ይህን የምንጠብቀው መቼስ በቅድስና በመኖር ነው። የቅድስናን ስራ በመስራት ነው። በቅድስና ህይወት በመመላለስ ነው ማለት ነው። ይህ ልጅ ስለሆንን ብለን በዚህ ብቻ አይደለም። ትልቁና ዋነኛው ይሄ ነው። ይህንን ያገኘነውን የልጅነት ስልጣን እንደ እግዚአብሔር ልጆች እንደ እግዚአብሔር ቅዱሳን በፊቱ በእውነት በመመላለስ እንደነ ገብረ ክርስቶስ ጻድቁ እንደነ አቡነ አረጋዊ እንደ ቅዱሳን አባቶቻችን ሐዋርያት ይህንን የተሰጠንን የቅድስና ህይወት በእውነት ልንጠብቀው ነው የሚገባንና ይሄ ልጅነት ስልጣን ለሁላችን ተሰጥቶናልና ነው። ስለዚህ በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ ደግሞ እግዚአብሔር አንድያ ልጁን ደግሞ ለማን ሰጥቶናል? ለእኛ ምን ያልተሰጠ ነገር አለ ወገኖች? ሰጥቶናል። እንዳንጠፋ ነው። የዘላለም ህይወት እንዲበዛልን ነው። የዘላለም ክብር የዘላለም ህይወት እንድናገኝ ያው ሰጥቶናል። ልጁም ደግሞ ስለኛ ህይወቱን ሰጠን። በክርስቶስ መስዋዕትነት ቤዛነት ሁላችንም ከድካም ወደ ክብር ተሻገርን፣ ከመከራ ወደ ክብር ተሻገርን፣ ከሞት ወደ ህይወት መጣ። አሁን በእኛ ላይ ይሄ የለም ማለት ነው። ኩነኔው የለም። በዚህ በአምላካችን ይህንን ክብር አግኝተናል። ክብር ምስጋና ለአምላካችን ይሁን። በሌላም በኩል ደግሞ ከመንፈሱ ስለሰጠን ይላል ዮሐንስ በመልእክቱ። ስለዚህ ከመንፈሱ ስለሰጠን በቃ ከእሱ የተሰጠን እንዳለው ወደር የሌለው ብዙ ነው እና እነዚህ የተሰጠንን ስጦታዎች ከእግዚአብሔር የተቀበልነውን በነፃ ያገኘነውን ነገር ቅድም እንዳለው ወገኖቼ አውቀን ልንጠብቃቸው ነው የሚገባል። በሌላ በኩል በጸጋ ላይ ጸጋ ተሰጥቶናል ነው ያለው ቅዱስ ጳውሎስ። በዚህ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 12 ቁጥር 11 ላይ ደግሞ ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ ያለው።
ስለዚህ የሚበልጠውን የሚሻለውንም ደግሞ መፈለግ ያስፈልጋል ማለት ነው። የሚበልጠውን የሚሻለውን ፈልገው ያገኙ ደጋግ አባቶቻችን አሉ። ህይወታቸው ታሪካቸው በመጽሐፍ ቅዱስ ተጽፎ የምናገኛቸው በዚህ በሁለተኛ ነገስት ምዕራፍ 2 ቁጥር 9 ላይ የተጻፈው የኤልሳዕ ታሪክ ነው የምናየው። እንዴት ባለ መልኩ የሚበልጠውን የሚሻለውን የሚልቀውን ነገር እንደፈለገ ደግሞም የፈለገው በእምነት ስለነበረ በእውነት ስለነበረ የፈለገውን እንዳገኘ ቅዱስ መጽሐፍ ይነግረናል። በዚህ ክፍል እንደምናየው መንፈስ በኔ ላይ ሁለት ጥፍ ይሆን ዘንድ ለምናለው ሲል ኤልሳዕ የለመነው ልመና ነው የምናስታውሰው። ኤልሳዕ ኤልያስ እግዚአብሔር ባውሎ ንፋስ ወደ እግዚአብሔር በሚነጠቅበት ሰዓት ከመምህሩ ጋር ከኤልያስ ጋር ነበረ። በዛ በጌልጌላ ጀምሮ ማለት ነው። እና ከጌልጌላ ተነስቶ ቤቴሌን፣ ኢያሪኮን፣ ዮርዳኖስን እስከሚያልፍ ድረስ የነበረው ፈተና የነበረው ውጣ ውረድ፣ ከዚህ ክብር ወደኋላ የሚጎትተው የሚስበው ነገር ብዙ ነበረ። ያንን ሁሉ ተቋቁሞ በመጨረሻ ያው እንዳደርግ ልዘግ ለምን ሲል የሚበልጠውና የሚሻለውን የለመነው በአንተ ላይ ይሰራ የነበረው ቅዱሱ የእግዚአብሔር መንፈስ በእኔ ላይ ደግሞ ጥፎ ነው እንዲሰራ ነው የለመነው። ስለዚህ የኤልያስ መንፈስ በኤልሳዕ ላይ ጥፎ ነው አደረበት። በእኛም ይደርበት። ለበጎ ስራ በመስራት እንድንበረታ እንድንተጋ ማለት ነው። እንዳልነው እኛም እያንዳንዳችን ከአምላካችን ከእግዚአብሔር የተሰጠ እነዚህ በጎ የሆኑ ስጦታዎችን ቅድም እንዳልነው በጎ ስራ በመስራት ቅድስና በቅድስና በመኖር ልንጠብቃቸው ነው የሚገባል። በዚህ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 13 ላይ ዳሩ ግን እኔ ቅዱስ ነኝና እናንተም ቅዱሳን ተብሎ እናንተም ቅዱሳኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ምን ሁኑ? ቅዱሳን ሁኑ። ክርስትና ሕይወት ነው ማለት ክርስትና የሚገለጠው በሕይወት ስለሆነ በመነሻችን በተግባር በስራ ስለሆነ ይህንን ከአምላካችን ከእግዚአብሔር የተሰጠንን ፍጹም ስጦታና በረከት እንዲህ ያለው በቅድስና ስራ በቅድስና የቅድስና ኑሮ በመስራት ልንጠብቀው ነው የሚገባን ማለት ነው። ስለዚህ ቅዱስ ጳውሎስም ወደ ጸጋው ዙፋን በእምነት እንቅረብ ነው ያለን። ለሕይወታችን የሚረባንን የሚጠቅመንን ለአገልግሎታችን የሚያግዘንን በመልካም ስራ እንድናጌጥ የሚያስችለንን ብዙ ጸጋ እንድናገኝ ቤተክርስቲያናችን የመንፈስ ቅዱስ ግምጃ ቤት ስለሆነች ማለት ነው። እና በዚህ ቤት ያላገኘነው ምን ሀብት አለ? ልጅነትም ያገኘነው በጥምቀት ከዚሁ አይደል ወገኖቼ? አዎ ከዚሁ እኮ ነው። ስልጣነ ክህነቱ ምስጢረ ክህነቱ ያለው ይሄ ነው። ምስጢረ ተክሊሉ ያለው በዚሁ ነው። በዚህ የምስጢረ ቀንዲሉም ምስጢር በረከት ያለው በዚሁ ነው። እና ስለዚህ በዚህ በዚች ቅድስት ንጽሕት ኦርቶዶክሳዊት በሆነችው ቤተክርስቲያን ስርዓቷን እያጠና በውስጧ እያለፍን ቤተክርስቲያንን በቅነት እያገለገልን በእምነት ወደዛ በምንቀርብበት ጊዜ የሚበዛልን ጸጋና በረከት ብዙ ስለሆነ በዚህ ሕይወት እንድንበረታ ያስፈልገናል። አምላካችን እግዚአብሔር ይርዳል። ስለዚህ በዚህ ያላችሁ ሁላችሁ በጣም ድለኞች ናችሁ። እጅግ በጣም ለመንጋው የሚራሩ ለመንጋው የሚያስቡ ደጋግ የሆኑ አባቶች እነ መላከ ገነትን ሰጥቷቸዋል። እግዚአብሔርን አመስግን፣ እግዚአብሔርን አመስግን። በብዙ መልክ ስለዚህ በዚህ እናንተ ጋር አገልጋዮቻችሁ ሙሉ ናቸው። በብዙ መልክ የተዘጋጁ ብዙ አገልጋዮች ነው ያሏቸው። ለዚህ ለአገልግሎት በጣም ከበቂ በላይ ነው። ሌላ ግን የሚጠበቅ ነገር አለ አይደል? ስለዚህ መጨከን ያስፈልገናል። እግዚአብሔር ልጆች መቼስ በይበልጥ ማለት ነው እና አገልግሎታችሁ እንዲሰፋ አገልግሎታችሁ እንዲያድግ ሰማሉ። ከዚህ ከስሪ በኋላ ወደ ሌላ እንደዚህ አይነት ስለዚህ ከዚህ ከእንደዚህ ያለው እንትን ወጥተን ተላቀን ተግተን መቼስ የሁል ጊዜ ጸሎታችሁ ትጋታችሁ እንደሆነ አስባለሁ። እና በዚህ መልክ የራሳችን የሆነ ቤተክርስቲያን የሚያምርብን ይሄ ነው። በእኛ ምስራት በዚህ መልክ በዛ ጉዳይ ላይ እንደው ሌትና ቀን ያለ እረፍት እንድታስቡ ያስፈልጋል ማለት ነው። እንዳልኳችሁ በብዙ ነገር
በነፍሳቸው ጉዳይ የሚያግዟቸው እውነተኛ ረኞች በፊታቸው ካለ ደግሞ እያንዳንዳቸው ዕለት ከዕለት ደግሞ ይሄንን ሳናሰካ ነው የምናንቀላፋበት ነገር የለምና በዚህ ነገር እንድትበረቱ ነው እግረ መንገዴ በዚህ ከተገኘው ነው ለማሳሰብ ነውና ስለዚህ የሚበልጠውን ጸጋ የምናገኘው በዚህ በቤቱ ስለሆነ ማለት ነውና የበለጠውን በረከት የበለጠውን እድል እንድናገኝ ሁላችንም በዚህ እንድንተጋ በአባቶቻችሁ ምክር እንድትጓዙ የእግዚአብሔር ጸጋና በረከትም እንዲበዛላችሁ በጎ ምኞቴ ነው። የአባቶቻችን አምላክ እግዚአብሔር በረድኤቱላችሁ